ሰላም የኢትዮጵያ ሪፖርተር ተከታታዮቻችን፣ ዘውትር እንደምናደርገው ዛሬም አዲስ መረጃ ይዘንላችሁ መጥተናል። ሰሞኑን ኢትዮ ቴሌኮም ለተጠቃሚዎቹ ባበሰረው የ5G ሞባይል አገልግሎት ላይ ከኢትዮጵያ አየር መንገድ ያልተጠበቀ ማሳሰቢያ እንደደረሰው ሪፖርተር መረጃ ደርሶታል። የአየር መንገዱን የደህንነት ማሳሰቢያና የኢትዮ ቴሌኮምን ምላሽ ይዘንላችሁ መጥተናል። የኢትዮ ቴሌኮም 5G ኔትወርክ በረራዎቹን እንዳያውክበት የኢትዮጵያ አየር መንገድ አሳሰበ። ኢትዮ ቴሌኮም በቅርቡ ያስጀመረው የ5G ሞባይል አገልግሎት ወደ ቦሌ አየር ማረፊያ ከተስፋፋ በአየር መንገዱ አውሮፕላኖች የበረራ እንቅስቃሴ ላይ መስተጓጎል ሊፈጥር እንደሚችል በመግለጽ ለቴሌኮም ኩባንያው የጥንቃቄ ማሳሰቢያ መስጠቱ ታወቀ። የ5G ኔትወርክ በአውሮፕላኖች የራዲዮ አልቲሜትር ስርዓት ውስጥ ጣልቃ በመግባት በተለይም አውሮፕላኖች በሚያርፉበት ወቅት ሞተራቸውና የፍጥነት መቀነሻ ስርዓቶቹ ወደ ማረፍ ሁኔታ እንዳይሸጋገሩ ሊያደርግ እንደሚችል ባለሙያዎች ይገልጻሉ። የአሜሪካ ሲቪል አቪዬሽን አስተዳደር የ5G ኔትወርክ በአየር በረራ ላይ ሊፈጥር የሚችለውን እክል አስመልክቶ የጥንቃቄ ማሳሰቢያ አውጥቷል። በዚህም መሰረት በአሜሪካ የአየር ክልል የሚንቀሳቀሱ አውሮፕላኖች ላይ በተለይም የቦይንግ 737 ስሪት አውሮፕላኖች የበረራ ስርዓት ላይ ጣልቃ በመግባት ሊያውክ እንደሚችል የጥንቃቄ ማሳሰቢያ አውጥቷል። ሪፖርተር የኢትዮጵያ አየር መንገድ የጥንቃቄ ማሳሰቢያን በተመለከተ ያነጋገራቸው አንድ የኢትዮ ቴሌኮም ከፍተኛ የስራ ኃላፊ የ5G ኔትወርክ በኢትዮጵያ አየር መንገድ አውሮፕላኖች የበረራ ስርዓት ውስጥ ጣልቃ በመግባት ሊያውክና እክል ሊፈጥር ይችል እንደሆነ ለማረጋገጥ በባለሙያዎች ተከታታይ የቴክኒክ ምርመራ መከናወኑንና ችግር እንደማያስከትል መረጋገጡን ገልጸዋል። ይህንን ተከትሎ የ5G ኔትወርክን በቦሌ አየር ማረፊያ ዙሪያ ለመዘርጋት ከአየር መንገዱ ጋር ስምምነት መደረሱን ገልጸዋል። የኢትዮ ቴሌኮም የኮሚኒኬሽን ዋና ኦፊሰር የሆኑት አቶ መሳይ ውሸት ከሪፖርተር ለቀረበላቸው ጥያቄ የ5G ኔትወርክ መካከለኛ ፍሪኩዌንሲ የሚጠቀም ነው። ይህ ደግሞ አውሮፕላኑ በሚያርፍበት ጊዜም ሆነ ሌላ እንቅስቃሴ ላይ ተጽዕኖ አይኖረውም የሚል ምላሽ ሰጥተዋል። ሪፖርተር በጉዳዩ ላይ ከኢትዮጵያ አየር መንገድ ተጨማሪ መረጃ ለማግኘት ለአየር መንገዱ ኮርፖሬት ኮሚኒኬሽን ቢሮ ጥያቄዎቹን በኢሜይል ቢያቀርብም ምላሽ ማግኘት አልቻለም። ኢትዮ ቴሌኮም ከሁለት ሳምንት በፊት የ5G ኔትወርኩን በተመረጡ የአዲስ አበባ አካባቢዎች የመዘርጋት ስራውን አጠናቆ ከሁለት ሳምንት በፊት የሙከራ አገልግሎት በይፋ ማስጀመሩ ይታወቃል። ኢትዮ ቴሌኮም የ5G ኔትወርኩን በተመረጡ 6 የአዲስ አበባ አካባቢዎች የዘረጋ ሲሆን ከነዚህ አካባቢዎች መካከልም ሸራተን ሆቴል፣ አንድነት ፓርክና የኢትዮ ቴሌኮም ዋና መስሪያ ቤት አካባቢዎች ይገኙበታል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የኖቲፊኬሽን በተኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ፣ ለሌሎችም ያጋሩ።